የምትሉት ማለት ነው? አዎ በሉ አዎ ማራቶን እንደዛ ነው ካያረጋ ነው መጨረሻ ላይ የሚሸውዳቸው አስገቡኝ ሰላም ሰላም እንዴት ናችሁልኝ ይህ የቃጠሎ ፍልሚያ ነው ባይነት ለየት ያለ የቃጠሎ ፍልሚያ ከአትሌት ደበቆና ከአትሌት ድንቅ ነጋነኝ ያሉት እንደምን አላችሁ ምን ነው ድምጻችሁ እንዴት ናችሁ ጃቪር መስኪን yes ስፖርተኛ ሁሉም ልቆ አይደለም እንዴ አዎ ልክ እንዴት ናችሁ ጃቪር መስኪን ደና ከስፖርቱ እንግዲህ ትንሽ ለየት ያለ ዓለም ውስጥ አሁን ማስገባችሁ ዶሮ ተወዳላችሁ በጣም በጣም የሚያቃጥል ነገር ላይ እንዴት ነው ደበቆ አይ አሪፍ ነው አሪፍ ነው አዎ አንተስ እኔም በጣም ያደኩበት ነው እስቲ ያደኩበት በጣም ተወደው የሚያቃጥለው ነገር ምን ናቸው ዳጣ የትኛው ቦታ ኢትዮጵያ ክልል ነው በጣም የሚያቃጥል ዳጣ ምን አገኘ ደው ክልል ውስጥ ወላይታ እዛ ቀምሳል እና ጎሮ ቤት ስለሆነ ከዛ ይደርሳል እኔም አርባ ምንጭ ሄጄ ቀምሻለሁ በጣም ሃይሊንግ ዳጣዎች አሉ ደብቆስ እኔም በጣም ነው እኔ ወላይታ ዳጣ እሺ ሐዋሳ ላይ በጣም እሱንም ወዲ እኔ እዚህ ነው መጣ ሁሌ አዲስ አበባ ራሱ እሱ ገዝቼ ነው እዚህ መጣለ ዳጣ አሁን እናንተ አሁን በጣም እንትን ጭውጥውጥ ስላላችሁብኝ እዛው ባል ካላችሁበት እዛው የስፖርት ውስጥ ያንዴ አሁን በቃ ወደ ልትቃጠሉ ነው እና ላለመቃጠል ምንድነው የምታረጉት በቃ አይዞን እንግዲህ አይዞን ከዳጋ ትሬኒንግ አይበልጥ ከዳጋ ትሬኒንግ አይበልጥ አይበልጥ እውነት ነው ከዳጋ ትሬኒንግ አይበልጥ ደበቆ ድንቅ ነህ እንግዲህ የለበሳችሁትም የስፖርት ጥቅ በጣም ያምራል ሁሌም የሚያስታውሰን የሀገራችን ባንዲራ የሀገራችን ማሊያ ያስታውሰናል ውድድር እንዳለባችሁም ሰምቻለሁ አይደለም እንግዲህ መልካም እድል እመኝላችኋለሁ ለዛኛውም መልካም እድል እመኝላችኋለሁ እናመሰግናለን የጨዋታው ህግጋትን ልንገራችሁ በዚህ የቃጠሎ ፍልሚያ አምስት የተለያዩ የሚያቃጥሉ ዳጣዎች በየደረጃቸው ተቀምጠዋል እያንዳንዳቸው ዳጣ ላይ ዶሮቹን ጠቀስ ነከር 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 እያደረጋችሁ ግምጥ እያደረጋችሁ አጥንቶቻችሁን ከተሰጣችሁ ሳጥራ ስር እያስቀመጣችሁ መጨረሻ ላይ ልክ ስትጨርሱ ለማወራረጃ እንዲያቀዘቅዝላችሁ የምታውቋትን ወተት ጭልጥ ታደርጋላችሁ ይህን ሁሉ ዳጣ ቀምሳችሁ ጨርሳችሁ ወተቱን ከጠጣችሁ በኋላ 25,000 ነገር ግን አንዳችሁ የምትፎርሹ ከሆነ ወይም አንዳችሁ በመሃል የምታቋርጡ ከሆነ ወይ ድንቅነ ወይ ደበቆ 50,000 ብር ሊያሸንፍ ይችላል ስለዚህ ወይ ትካፈላለህ ወይ አንዳችሁ ትወስዳላችሁ መካፈሉ ይሻላል ወይስ አንዳችሁ ትወስዱ ይሻላል እንፎካከር ነው በቃ እሺ ስለዚህ ማን ይጀምር ደበቆ ወይስ ድንቅነ ተነጋገሩ አይ ማራቶን ሻምፒዮን ስለሆነ እሱ ይጀምር እንዴ ከማራቶን አንተስ እናው ማራቶን ስለሆነ እሺ እኔ ጀምራለሁ እሱ ከኋላ ነው እሱ ሀፍ ማራቶን ስለሆነ ሀፍ ማራቶን አንተ ደግሞ ፉል ነህ ፉል ነኝ ያ በቃ ስለዚህ ወደ ፉል ማራቶን እንሄዳለን ደበቆ አንድ ዶሮ ታነሳለህ ግን ከዛ በፊት መጀመሪያ ሳህንን ታነሳለህ አንሳ ከዛ የመጀመሪያው ዳጣ አረንጓዴው ዳጣ ነው ወደ አንተ ታመጣታለህ ነሽ ዳጣው ወደ አንተ ሳብ ከዛ የምትፈልገው ይሄ አንተ ሳህን ነው ይሄ እሱ ሳህን ነው እሱ መስመር የምትፈልገውን አንተ ዶሮ ታነሳና ከዛ ይሄ እንደ ሰናፍጭ እንዲጠቀስ አርገም ተብለው አይደለም ተከራክ ወደ ውስጥ አማስለ ዝቀ ጀምር እሱ ነካ ነው ግባ ወደ ውስጥ ግባ አይቻለሁ እዚህ ውስጥ በደንብ አማስለው ወይስ እኔ ነኝ ማጎርሰው ያው እሺ አሁን እንዳታራግፍ ጋካሉ ቶሎ ተነክራለን ዘጋም አይደለም አረንጓዴ ላይ ብቻ ነው ደበቆ ለምን ያክል ጊዜ ነው የሩጫ ትሬኒንግ ያረከው እለ ሶፍት ነው አንተ አዎ በማንኛውም ጊዜ ሶፍት መንካት ትችላላችሁ እሺ አይ እየጀመርኩ እኔ መጀመሪያ 10,000-5,000 ከዛ 5,000 አስልሽ ሞላጫ ወታ ያሽነፈ ነበር ሁለተኛ ነው ወጣ ሁለተኛ አዎ በመጀመሪያ እሺ አስልሽ ያሽነፈ ከዛ በራብ ተመረጠ በራብ ውስጥ እየሰራ ከዛ ወደዚህ ወደ ማራቶን ቀየርኩ ዛ ቾክ ወዳኑ ማራቶን ወጣ ነው ማራቶን እንካ ወጣ ስለዚህ ከ10,000 ወደ ማራቶን ማራቶን ነው ሀፍ ወይ ፉል አዎ ሙሉ ማራቶን ነው አዎ
መጀመሪያ ሙሉ ማራቶን እጃ ሶቶ ማራቶን ነው ሮጥ በዛ ነው አሸነፍኩ ጀግና ጀግና እና ያ ለ10000 ሜትር የነበረው ልምድ ከሱ ድካምና ዳገት እና ከዚህኛው ቀጥሎ የትኛው ይከብዳል ከዚህ ካርንጓዲው ካርንጓዲው ይበልጣል ካርንጓዲው ይበልጣል በጣም ይበልጣል ስለዚህ ምንም ነው እዛን ጻር ይሄ ምንም ነው አይ ይሄም አሪፍ ነው አሪፍ ነው አሪፍ ነው አሪፍ ነው አሪፍ ስለዚህ ምን ተነግሯል ስለዚህኛው ስንገረው ይሄን አርንጓዴው ዳጣ ቀጥላ ላይ አቀጥሎም ንገረው አዎ አርንጓዴ አሪፍ ነው ግን እሱም በጣም አሪፍ ነው ለሱ ንገረው ያሱም ድንቄ በጣም አርንጓዴ በጣም ምርጥ ነው ምርጥ ነው አዎ በጣም አቀጥለ አይ ካቀጥለም በጣም ምርጥ ነው አሪፍ ነው አዎ አሪፍ እንቀጥላለን ደባቆ ቻልከው አዎ አጠለው ቻልከው አይ በጣም አሪፍ ነው አርንጓዴ በጣም አሪፍ ነው ለምለም ነው yes እሺ እንዲህ አይደለም እንዲህ አይደለም አሁን አታንጠባጥም አሁን ፊሽካ አለ ፊሽካ አለ ፊሽካ አላስክም እናት በፊሽካ ይለምዳችሁ ታ ረጅቸው ነው አለ ረስተን ይመጣ አዎ ወይ ደሞ ታይመር እንደዚህ ላፕ አይ ትሬኒንግ ቦታ ጥይቶ ወጥ በቃ አሁን እንዳይሞት በቶሎ ስጋ ካለ ትደግማለ እሺ እንዴ በሩጫ የጀመርከው እንዴት ነው ሩጫ ኤሌመንተሪ ተማሪ ሆኝ ኤሌመንተሪ ተማሪ እሺ ኤሌመንተሪ ተማሪ ሆኝ ጧት 2 ሰዓት ተኩል ላይ መግባት አለብን ግብ እና ለሎቹ 1 ተኩል ነው የሚሄዱት ትንሽ 4 ኪሎ ሜትር ሆነ ለካመኖረ ቤታችን እኔ ለ 2 ሰዓት ላይ ከቤት እነሳለሁ 30 ደቂቃዋን ለሩጫ ነው የምጠቀማት እ 2 ሰዓት የገበ ምንጫችን ቡና የምትለ ስትመጣ ታቋለህ ዘፈኑ ትንሽ ነው የገበ ምንጫችን ቡና የኢኮኖሚ አልታችን ቡና ያገር አይዞ ለማንኛውም ሰዓትና ሰከንድ ያው ሶፍቱን መጠቀም ትችላላችሁ ወተቱን ከነካችሁ ግን ፎርሻላችሁ እሺ ከልጅነት ጀምሮ ነው ሩጫ የጀመርከው ሩጫ ከዛ በኋላ እንደ ስራ የገባህበት የሩጫው ዘመንስ ያሳውሰኝ ወዲቲኛው ሩቀት ላይ ነው የተሳተፍከው ለሷ 10000 ነው ወይስ 5000 ላይ 5000 ላይ አ ኤሌመንተሪ በኋላ በስራም በቤተሰብ ምክንያት ከሀገር ወጣኝ ወደ ደቡብ አፍሪካ እዛው ትምህርቴን እየተማርኩ ያ 5000 ከትምህርት ቤት መወዳደር ጀመርኩ ከዛ በኋላ 5000ን ሶስተኛ ወጥቼ ወደ ሀገር አቋራጭ ክሮስ ካንትሪ አመረውና ክሮስ ካንትሪ ጀመርኩኝ በዛ መሃል ላይ ትሬኒንግን እዚህ መስራት ስላለብኝ እዛው ክለብ አለኝ ኒድባንክ ፈርሜ ኢትዮጵያ ይመጣለሁ ትሬኒንግን ሰርቼ እሄዳለሁ ከዛ በኋላ እዛም የተለያየ ሀገራትን ከዛ እጄ መሮጥ ጀመርኩ እና በ5000 መጀመሪያ ስትወዳደር ስንተኛ ነበር የወጣው ሶስተኛ የመጀመሪያ አሪፍ ሀገሩ በነገራችሁ ሀገር ወክሎ መሮጥ ሀገር ወክሎ መስራት ሀገር ወክሎ ተጠርቶ የሆነ ነገር ማድረግ ማለት በጣም ከባድ ነገር ነው ቀላል ነገር አይደለም ምክንያቱም በስማችሁ አይደለም የምትጠሩት በሀገራችሁ ስም ነው የምትጠሩት እና ያ ትልቅ ነገር ነው ድቄ እንዴት ነው ይሄ የመጀመሪያው ዳጣ ከባድ ነው ቀላል ነው አይ ቆንጆ ነው ቃልቲ ነሽ ትንሽ ሞቅ የምትለውና ትሬኒንጋችን በጣም የሆነ ባርን የሚያረግ ነገር የሚሰማበት ቦታ ማለት ቃልቲ ነው ስለዚህ የትኛው ቃልቲ እንደሆነ ተነግረኛል እሺ እሺ ደበቆ ዝግጁ አዎ ፊሽካ ያስፈልጋል አስፈልግ ጀምር እሺ አንድ አንታንሳ ከዛ ነካነካ አይደለም አሁን ድንቅ እንዳደረገው ይሄ ስጋ ካለ ትደግማለ ድገም አይዞ አይዞ ንገር አይዞ አዋሮ በጣም ነው አይጣባጣባ አይ ድገም ድገም ስጋ ካለ ትደግማለ አሁንም ምሻውንም ስጋ ነው ትንሽ ይስጋ ነው አያት ያያየህ ነው ግን አዎ ያያየህ አዎ ማስቀረት አይቻል ግድ የለም ከሃፍ ማራቶን ትሬኒንግ አይበልጥም አይከብድም በጣም ሯጭ ሲኮን በጣም አስቸጋሪው ነገር ምንድን ነው ባጭሩ ንገረኝ ደበቁ ያስቸጋሪ ነገር እራስን መጠበቅ ሰርቶ መጥቶ ማረፍ ውሃ መጠጣት እራፍ መውሰድ ማሳጅ መውሰድ በአግባቡ እሱ ሁሉ አስቸጋሪ ነገር ነው ሁሉ ነገር አስቸጋሪ ነገር ነው ሁሉ ወጣ ውረድ አለ ወጣ ውረድ አለው
يعني هلم شلو يعلو سو أشنافين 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 لا أشنافين أتيتو تشاكتين يس سنجارو بنكي ولتنجو داتا اندازينو داندنجو عدد بلو يمجمعو لم لم نبرا لم لم نبرا يولتنجو من دنو የሁለተኛው በቃ ትግስት ያስፈልጋል በቃ ጥንካሬ ሲታፕ ምናምን ያስፈልጋል በቃ ጥንቀቅ ማሪ ያለብ አሃ ከነግራችሁ ላይ ዛው ጋር ቁጭ ማለት አይጠበቅባችሁ እንደ ስፖርተኛ እንዲ ብላችሁ ዞር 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 ማለት መብታችሁ ነው ስፖርተኛ አይደለ አዎ ስፖርተኛ ልክ ዛው ጋር ቁጭ ማለት አይጠበቅብም ዞር ዞር ማለት ይችላል ይቻላል ተቃጠለ በጣም ተቃጠለና አዎ ወይስ ዛው ጋር ሲታፕ ሻፕ ማድረግ ከፈለክ ይችላል ጥሩ ነው ያለ ነው አይደለ አዎ አሪፍ አዎ ፈርታል ገና ካሁን አዎ ይላልከ الفرن الفرن ماش يعني زجج زجج اي بتعام عارف انه انت مرت ارجه بص بدم مولو ارجنا منكر عارفنا مرت الو الو تنكر الو ድንቄ በጣም ተወደው ምታደንቀው ምታከብረው ብዙ የሩጫ የአትሌቲክስ አሰልጣኞች አሉ። አዎ ከነዛ መካከል እጅግ አርገህ በጣም ምታደንቀው ምታከብረው ምሳሌ እንደ ምሳሌ እንዳራየው ምታየው ማንን ነው? ከበፊቱም ካሁኑቱ አንድ ለጠቅለላ ዶክተር ወልደ መስቀል ኮስትሬ ወልደ መስቀል ኮስትሬ ለምን በጣም ጀግና ናቸው? አዛራ ኢትዮጵያ አትሌቲክስ ማንነት ትልቅ መስዋዕትነት ከፈሏሉ። ና የነ ጀግናና ቀነኒሳ በጣም ሲመጥሩ ጀግና የነ ጥሩነሽ ዲባባ የና አይሌ አሰልጣኝ ስለሆኑ በጣም ማደንቃቸው ትልቅ ቦታ የሚሰጣቸው አሁን እሳቸው ነፍሳቸውን ይማር አንተን ቢያሰለጥኑ ምን አይነት ቦታ ይዛለው ለታ አስባለ አዎ ነፍሳቸውን ይማርና በእሳቸው ጊዜ ደርሽ ቢያሰለጥኑኝ ዛሬ ላይ አሁንም ይደርስበታለሁ ወደ ኬንያ ኡጋንዳ ያመለጡ አሉ የአምስት እና የአስር ሺ ሪከርዶችን ወደ ኢትዮጵያ እመልሳለሁ ብዬ አስባለሁ እዚህ አሁን ሁለተኛ ዳጣ እንዴት ነው? ከለምለም በኋላ ትንሽ ይሄ የቃሊቷ ሙቀት እዙ ላለችበት አሪፍ ነው። ጎሮሮ ላይ ትንሽ የቃሊት ሙቀት ማለት ነው። አዎ ይሄ ትንሽ ቀየሸባ አይደል? ቀየሸባው ነው በጣም ያቃጥላል። ቀየሸባ ማለት ቀየሸባ ማለት ቀየሸባ ማለት ፒስታው ነው አፈሩ ቀይ ነው። ስለዚህ ለምለም ከዛ ቀያፈር ቀያፈር አዎ በጣም ጥሩ። ደበቆና ድንቄ ወደ ሶስተኛው ደረጃ ልንመጣ ነው። አሁን ገና ይያለ እሱ ዝም ብሏል ተቆጣጥሮ አይ ታይም ዋን ነው ያጣጣው። እሺ ሁለታችሁም ዝግጁ ናችሁ? አሁን ከሶስተኛው ደረጃ በኋላ ህጉ ትንሽ ለየት የሚያርገው ሁለት ሁለት አጥንት ነው ተነሱት። አንደኛው ተነሳላችሁ ተነግራላችሁ ትበላላችሁ ሁለተኛ እንደገና ተደግሞበታላችሁ ማለት ነው። አሁን እኩል ተነክራላችሁ አሁን እየተያያችሁ በደንብ አማስለው እንጂ በደንብ ዛቀ ይሁን እንደዛ አ በደንብ ያ ያው አዩ አሁን ready and 2 3 ብሎ ይታያችሁ ስጋሉ አሉ ጣም ትግል አስገባኝ እና አታስገባም ለሰራ አስገባው ንገረው አዎ ነግሯል ወንድም ነው ንገረው ሶስተኛው ደረጃ ቃጠሎ ምን ይመስላል እንዴት ነው? ለኔ ስፒድ ወርክ ነው። ስፒድ ወርክ ነው? አዎ። ያንተስ? እነ በጣም አጥንቶች ሁሉ ጥንካሬ። አዎ፣ የትኛው ነው ጥንካሬው? እሄ አሪፍ ነው። ለምለም ለምለም ቀያፈር ቀያፈር ከዛ ጥንካሬ ጥንካሬ በቃ ስም ሰተናቸዋል። እሺ ያንተ ስፒድ ላይ ነህ? ስፒድ ላይ ነኝ። ስፒድ ላይ ነኝ። ስፒድ ላይ ነኝ። ዩሴን ቦልትን ታውቃለህ? አዎ። የዩሴን ቦልት ፍጥነት ነው ያለው እዚህ ጋር? ዝጋ የ200 ስፒድ ወርክ የ200 ስፒድ ወርክ አዎ ሁለተኛ ገና ተደግማላችሁ ታቃላችሁ። እስቲ አሁን አንድ መጠይቅ የምትፈልጉ ጥያቄ ካለ ጠይቁ። የምትፈልጉ አንድ ጥያቄ ልስ ደበቀው አይ አላርም ጠዋት 10 ሰዓት ለመነሳት ሞልተ ያ አላርሙ ተሳሰተና የቀን 10 ሰዓት ሆነ። ከዛ በኋላ እንደ ጠዋት 10 ሰዓት ነው ትሬኒንግ ጋር ሰርቪስ ጋር የሚሄደው በላይ የትሬኒንግ የጠዋቱ ትሬኒንግ ፎርፍክ ከእንግልፍ ሲትነቃ ከቀኑ 10 ሰዓት ነው። ከዛ የጫካ ትሬኒንግ ነው ወይስ ማናጀር ጋር ነው የምትሄደው? አይ እሱ ጫካ
በጣም ጥሩ አሪፍ አሪፍ ጥያቄ ነው እኔም ልጠይቅህ ነበር እሺ ሁለተኛ ዶሮአችን እናነሳለን ከዛ አንድ ለሶስት አሁን በደም እየተቆጣው አንተም እየተቆጣው በደም ንከርብ በደም አዩ ያው እኔ ነኝ ያው በደም ያው አንተ ነካነካ ነው የምታረገው አንደሱ አዎ ማራቶን እንደዛ ነካ ይያረገ ነው መጨረሻ ለሚሸውዳቸው እንዳይሸውዱ አይ አሁን በደም ልብ ብላችሁ አዳምጡ እርስ በርስ ተመለካከቱ እሺ በደም አማስሉ ቀስ ብላችሁ ብድጋርጉት ተቀያየሩ ተቀያየሩ አንተም ሳኑላ እሱ ሳኑላ አርግለ በቃ አሁን አንድ ለሶስት ከመጥ ስጋሉ ግብ ስጋሉ ናና ድግም አንተም ድግም ድግም በደም መቆጣት መጣችሁ ነው ደበቁል ጠይቀም እስቲ እሱ ነው ድንቅ ነው ምን መስሎ ነው የታየው ያስፈራል ያስፈራል አዎ እንዴት ግንባሩ እንዴት ግንባሩ ያስፈራል ግንባሩ ላይ አገማሙ ጣሪፍ ነው አዎ አሪፍ ነው አሪፍ ነው ምርጥ ነው አዎ በጣም እየተቀጠልክ ነው ድንቅ ገና እሺ ስራ ላይ ነው አዎ እየሰራ ስለሆነ እየአልገበም ገና ውስጥ እየገባ እንዴት አቀጠለ ወይ ሶስተኛ ምንም አገማመጡ እንዴት ነበር አገማመጥን እሱ ዳጣውን በደንብ ለምዶታል አንተ በጣም በቃ እየካበህ ነው በጣም የሆነ ጥሩ አይነት ሁኔታ ውስጥ ያረጋል አሁን እንደዚህ ያው ነካ ያረጋ ነው አሁን ማራቶን ሯጮችም ይሸውዳቸው ነካ ያረጋና በጣም ጥሩ እግራቸው ለሰክቶ ዳል 35 ኪሎ ሜትር ሲደርስ ነካ አሁን ከዚህ በፊትም እንዲያርጎ ነው ምን ብሎ እግሬ ለሰክቶ ነካ ያረጋል ፊቱ ምናምን ሲታይ በቃ ገና ነው ጉልበት ጨርሷል ሲትል እሱ አልፎ ይላል ሁለቱም ልክ ነው አዎ ልክ ነው ልክ ነው አዎ በጣም ጥሩ ሶስተኛው ደረጃ ጨርሰናል አሁን አራተኛው ልንሄድ ነው አራተኛው ከዚህ በለጠ ሊያቃጥል ይችላል ወይስ ያስፈራቸዋል አመጣጡ ትንሽ ያስፈራል አመጣጡ ያስፈራል በጣም ነው ትንሽ ያስፈራል ይሁን ጊዜዎቹ መውሰድ ይችላል አንድ ሰከንድ አሁን ሮጣችሁ ልክ ትሬኒንግ እንደጨረሳችሁ ተመትሩት ማለት አዎ በሉ በሉ አሁን እዛ አቃቂ ቃሊቲ ጋር ናችሁ አሁን እንዴት ነው የምትሉት ልክ ትሬን እንደጨረሳችሁ ቃጠሎ ነው በጣም ቃጠሎ ወደዚህ መምጣት ነው የምፈልገው እዚህ አይደለ አይችለውም በጣም ከዛ ቃጠሎ ነው ከዚህኛው ቃጠሎ የትኛው ነው ታፍ ነው ትንሽ አሁን አራተኛው ታፍ ሊሆን ይችላል ታፍ ሊሆን ይችላል አር ዩ ሬዲ አዎ ሬዲ የስ አንድ ሁለት ሶስት ደብቆ እኔ ለማስልል እሺ አሃ አ ነካ ማረግ ለምዶ እኮ ነካ ነካ የለም ነካ አይሰራምስ አይሰራምስ ያው መዛክ ነው ይሄ ሬዲ ቀስ ብላችሁ ብድግ ብሉ ተበላው ተበላው ይታያ ድገም ያ አለ አትሳቀቅ ድገም አውጣ የስ በቅ እንደዚህ እንዴት ነው እንዴት አያው አይ አሁን ሱሉልታ ሄደን ቀናኝ ሳትራከላ አንዳንድ ሺ አስር ስምንት ሰዓት ላይ አንዳንድ ሺ ስፒድ ብንሰራ እና ይሄን ከምትበላ የትኛውን ትመርጣል? ይሄ አሪፍ ነው። ይሄን ትመርጣል? አሪፍ ነው። ይሻላል? አዎ ይሄ አሪፍ ነው። አዎ በነገራችን ላይ ያው አገራችን ወክላችሁ ነው የምትወዳደሩባቸው ውድድሮች ከፊታችሁ ድቅን ብለዋል። ወዴት ነው የምትሄዱት? ጆሃንስበርግ አይደለ? አዎ ጆሃንስበርግ። ከዚህ በፊት ሻምፒዮን የነበረበት ነው። አንድ ጊዜ ለደበቁ እንደዚህ አይነት ውድድር ሊካሄድ ሲል ብዙ ጊዜ አንተን የመሰሉ አትሌቶች ምን አይነት ቅድመ ዝግጅት ያደርጋሉ? ልክ ውድድር ሲደርስ ራሳቸው መጠበቅ ያለበት
ሶጋሪ ምክክል ንክክ ማቆም ያለበት በጋው ምግብ ማውሰድ ያለበት ኢራፍት ያስፈልጋል በጋው ማሳጅ ማውሰድ ያለበት በጣም ጥሩ አሳልጣኝ ምክር መስማት ያለበት መዳመጥ ያለበት በጋው ስራ መስራት ያለበት አንተም እንግዲህ ከራስ ምን ትጠብቃለህ እዛ ጆሃንስበርግ አኔ ውድድሩን የመጀመሪያ ነው አተን የሚያረጋው በጣም ጥሩ ያው ጥሩ ትሬኒንግ ሰርቼ ጥሩ ፐርፎርማ አድርጌያለሁ ያው ከሊምዳንጻር ቦታውን ያውቃለሁ እሱ ቀደም ያው ስለሚያውቀው አኔም እንግዲህ አልፋ ተገናርገህ እሱን ምሳሌ አድርገህ አልፋ ተውማ አ ስለዚህ ወርቅ እንጠብቃለን ግድ ነው ግድ ነው ግድ ነው ግድ ነው አራተኛው ደረጃ ከሶስተኛው ደረጃ በምን ይለያል ነገር አሁን አራተኛው በምን ይለያል ትንሽ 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 አው የቃልቲ ሙቀት የምንሰራ ጭንቅላ ድረስ ጭንቅላ ድረስ ይመጣል አው ይመጣልና ጭንቅላ ድረስ ይመጣል ልክ ነው አው አሁን ወደ ሁለተኛው ዶሮ እንሄዳለን ኮሊያ አንድ ሁለት ሶስት ይሄው እንደውም እንደውም ተውት ተውት አትንኩት ለቀቀው በቃ አሁን ንክር አርገው እዛው ውስጥ ከተተው አትፍራት ፍራስ ከባ አስገባ ነው ራማሽ እሺ ሪላክስ ሪላክስ እስቲ ሁለታችሁ ማይናችሁ ጫፍ አሁን ትሬኒንግ ላይ ናችሁ በጣም መስራት የምትፈልጉበት ቦታ ትሬኒንግ ላይ ናችሁ እየሮጣችሁ ያለ ኮሃላ አንበሳ እኩል ከእናንተ ጋር ሶምሶማ እያደረገ ነው ደበቆ በዛ ሰዓት ምን ያደረገ ነው እኔ ሮጨ በቃ መጥፋት ያለበት አንበሳ እኔ ጋር ይከሮጠ መጥፋት ያለበት ኦፍ ኮርስ ኦፍ ኮርስ ድንቄ ወይ እስቲ አስበው አንተ ትሬኒንግ ያርክ ከዛ አጠገብ አንበሳ አንተን ሳይነካ አንበሳ እየሮጠ ቢመጣ ምን ታደርጋለህ እኔ ዛፍ ታረጋለ በደንብ እሺ ያው እሱ ለካል ወጣው አንበሳው ከልጣን እና ብሮ ይወጣ እስቲ አሁን ደሞ ከዛው ጡና አሁን ጆሃንስበርግ ናቸው ጆሃንስበርግ የመጨረሻው አንዷ ዙር ስትቀር ያለችው አሲቃ ላይ ናቸው ጭንቅላታችሁ ውስጥ እንደሆነ የተካሄደ ያለው በዛ ሰዓት ላይ በዛ ሰዓት ላይ 1 ኪሎ ሜትር ሲቀር 1 ኪሎ ሜትር ሲቀር በቃም መጨረሻ ላይ በቃ በሲስተም ተጠቅመህ ማሸነፍ ያለበት ቢያ በቃ ያለው ስፒድ ይጨምራል አዎ ይጨምራል በቃ ማሸነፍ ያለበት ቢያ በቃ ያለው ሁሉ ጨርሼ ማሄድ ያለበት እንዴ በዛ ሰዓት ያው ተቀናቃኝን ያው በደንብ አርጌ አነባዋለሁ ትንፋሹ እንዴት ነው በደንብ አርጌ ትንፋሹን ካዳመጥኩ በኋላ የመጨረሻው ውሳኔ ነው ወስናለሁ ወይ ጥዬ ወዳለሁ ወይ አብረው እስከ መጨረሻው እስከ 1.5 ሜትር ድረስ አብረው ይሄዳል አሁን ራሳችሁ ታጨበጭባሉ ግለጡ አሸንፋችኋል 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 አራተኛው ዙር ጨረስን ያቀጥላል ትንሽ ትንሽ አዎ ደብቁ ያቀጥላል በጣም እንዴ አሁን አሁን ችለችለ ይሄኛውን አቀጥለኛል አሁን ትንሽ ነው እንጂ አሁን አይ አሪፍ ነው ይሄ አሪፍ ነው አሪፍ ነው በጣም አሪፍ አሁን የመጨረሻው ልክ እንደ ቀደሙ ያልኳችሁ 1 ኪሎ ሜትር እንደቀረቻችሁ አርጋችሁ አስቡ የመጨረሻው ዳጣጋና ያላችሁት ጀምሩ በቃ ይሄው እናንተ ነው ኮኮልናንስ ኮኮልናንስታን ኮኮልን ክር እንታረጉ ይመስላችሁ ሳናችሁ እዚህ ጋር አንድ አንድ ያስቀምጡ እሺ ሁለታችሁም ትቆሙና ትቆሙና እዛው ካላችሁበት አሁን ሩጫ ስታንስ ላይ ናችሁ እዛው ላይ ትንሽ ያስ በጣም እንዳይበጠበጥ ብዙ ቆምና ስትሬች ከዛ ወደ ግራቹ ወጣር እሺ በጣም አሪፍ እሺ አሁን ምን ታረጋለህ አንተ በዚህኛው ዙር አንድ ላፕ ዞርና እዚህ ጋር ተቀመጣለህ አንተ በዚህኛው ዞር
አንድ ላፕ ፍሎተ ወደዚህ ትመጣለ ስለዚህ ክሪስ ክሮስ ነው የምታረጋጉት ማለት ሬዲ አንድ ሌትስ ጎ ጀምር እንዳት ጋጭ ተቀበል ሞራል ውስጥ እንድትሆኑ ተቀበል አሪፍ ነው አዎ ፊኒሺንግ ላይን ነው ፊኒሺንግ ላይን ነው ያስ ፊኒሺንግ ያስ ፊኒሺንግ ላይንን بدم بارك بدم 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 اندات تاس بدم كتي دم اه بدم 1 2 3 سكا قالو ايه انت دبكو انت اندمثال يمتايو فول ماراثون واج ኢትዮጵያዊ ማን ለምሳሌ እንተ ሁሉ ማራቶን ሲሳይ ለማ ሲሳይ ለማ አ ማራቶን ማለት ለምዶ ሲሳይ ለማ ከሁሉ የሚለየው ላንተ ሲሳይ ለማ በጣም ሁሉ ሰዓት ይሮጥ መጀመሪያ አለ ታምራት ቶላ ነው ሁሉ ሰዓት አለ ኳላ ማቶ ሲሳይ ሁሉ ሰዓት ይሮጥ አም እም ሁሉ ሯጮች ደሞ ጎበዝ ሯጭ ነው የምትለው ሲኒየር ሯጭ ማን ነው አው አሁን ግማሽ ሃፍ ማራቶን ላይ ጥሩ ሰዓት ሪኮርድ ሰብረው አሁን ባለፈው ዮም ፍቃ ጀልሳ እሺ በጣም አሪፍ የምደንቅ ጥሩ ልጅ አዎ ዮም ፍቃ ጀልሳ ለተኛ ባርሞኒ እሺ በጣም ጥሩ ልጅ ባርሞኒ ነው የምደንቅ በጣም አሪፍ ሶስተኛ ሰላሞን ይባራጋ አዎ ማራቶን ሙሉ ማራቶን ላይ ኦሎምፒክ ጥሩ ምሮት ታምራት ቶላ ታምራቶላ አዎ ወበስ እኔ በጣም ታምራቶላ በጣም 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 እናደንቆ አትሌት በጣም በጣም ወንድ ልጅ ከዚህ ተሰደረ ታምራቶላ በጣም ወበስ በኋላ ወርቅ ማራቶን ወርቅ ለሀገራችን አመጣ ጃግና አትሌት ኤንድ ሪከርድ ሰብሯል ሪከርድ ሰብሯል ጃግና ታምራቶላ በነገራችን ላይ እዚህ ጋር መርሳት የለብን ሴቶች አትሌቶቻችን መርሳት የለብን ጃግኖች ናቸው እነሱም ጃግኖች ጃግኖች ናቸው ትግስት በተለይ ትግስት በጣም ጎበዝ እሺ ማንዋን እየረሳ ነው እስቲ ትራሊ ጀግና ሴት አትሌት ምትላቸው ጉዳፍ ተሰፋ ጉዳፍ እነ ጉዳፍ እሺ በጣም በዚህ ሰዓት ላይ እና ለተሰንበት በጣም ጀግና አትሌቶች ናቸው በጣም አሪፍ 10 እና 5000 በደንብ ከሀገራችን ከነ ጥሩነሽ ዲባባ ወደ ሌላ ሀገር አልፎ እንዳይሄድ ሪከርዱንም ፍልዱንም በደንብ ያዙ ጀግና አትሌቶች ናቸው እሺ የመጨረሻው ዶሮ የመጨረሻው ዙር እሺ የመጨረሻው ቀና አርጓት አሁን ከመብላታችሁ በፊት አሁን ተሞጋገሱ አይዞ አይዞ ተባባሉ አይዞ ደበቃ አይዞ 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 ትገን አይዞ አይዞ መርቆ ሸኝቶን ሀገር አሲዞ ሰንደቃላማ መርዶ ነው ለወገናችን ማሸነፍ ካቀታንማ ስጋ ካለ ትደግማለህ ስጋ ካከ ንቀር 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 የመጨረሻ ነው 200 ሜትር እኮ ነው ጀግንነታችሁ በሩጫም አይደለም በቃጠሎም ላይ ጀግኖች መሆናችሁን የምታስመሰክሩበት ፍልሚያ ነው በስተመጨረሻም እንግዲህ ጆሃንስበርግ ለሚካሄደው የስዌቶ ማራቶን ውድድር እንግዲህ ለሚመለከቱት ኢትዮጵያውያን የምታስተላልፉት አጭር መልእክት ካለ ፊት ለፊት በሚታዩት ካሜራዎች መልእክታችሁን ማድረስ ይችላላችሁ አጭር መልእክት ከፊት ለፊታችን ለሚካሄደው ለስዌቶ ማራቶን ተወዳዳሪዎች ስለሆንን መልካም እድል እንድትመኙን በዛ ላይ ደግሞ ከኬንያ እና ከኡጋንዳ በጣም ጠንካራ ከሆነ የቴዎድሮስ ጋር ፉክክር ስለምጠብቀን እንድናሸንፍ ዘንድ በጸሎታችሁ እንድታግዙን ደብቆ ፊት ለፊታችን የስዌቶ ማራቶን ስለሆነ ሁሉም በጸሎት ሲታገዝ በጣም እንለምኛል ለእናንተም ብቻም ሳይሆን አብሯችሁ ወደ ጆሃንስበርግ ሄዶ ለሚሳተፉት ኢትዮጵያዊ አትሌቶቻችን መልካም እድል እንመኛለን። ይሄው ወተቷን ሳታዩት ሳትነኳት ጨርሳችኋል 25 25000 ብር አሸንፋችኋል።
يا كاتلو فيلم يا هيني مسلم برا هو ده بيبي سيكتلاف.